ሰላም እንደምናችሁ ዛሬ ማሳያችሁ ምርጥ የሚባሉ የላይትሩም ፊቸሮችን ነው እና ላይትሩም ምንድነው የሚሰራው ብላችሁ ልትጠይቁኝ ትችላላችሁ እሱን ሁሉ መመልስበት ቪዲዮ ይሆናል ማለት ነው ላይትሩም ፎቶ ኤዲተር ነው አዶቤ የሰራው ፎቶ ኤዲተር ነው እና የሚገርም ኤዲተር ነው እንዴት እንደሚሰራ ምናምን አሳያችኋለሁ መጀመሪያ ላይትሩም የሚባለውን አፕ እንደምታዩት ይሄኛው አፕ ነው ላይትሩም የሚባለው እናንተ ዳውንሎድ ካላረጋችሁት ቀጥታ ወዴት ትሄዳላችሁ ማለት ነው ቀጥታ ወደ ፕሌይ ስቶር እንሄድና ሰርች ባሩ ላይ ላይትሩም ብለን እንጽፋለን ላይ እዚህ ጋር እንደምታዩት ላይትሩም ብለን ጻፍን ላይትሩም የሚለው ይመጣልናል ያ እዚህ ጋር ያው አዶቤ ላይትሩም ፕሌይ ስቶር ላይ ከ100 ሚሊዮን በላይ ዳውንሎድ ያለው አፕሊኬሽን ነው እሱን እኔ ኦሬዲ ኢንስታል ስላደረኩት ነው እናንተ ግን ዳውንሎድ ካላረጋችሁት እዚህ ጋር ዳውንሎድ የምትለዋን በመንካት ኢንስታል ብላችሁት ከዛ ኦፕን ትሉትና ትከፍቱታላችሁ ማለት ነው እንደኔ ኦኬ ከዛ ወደ ፕሮሰሱ እንገባለን ማለት ነው እሺ እንግዲህ ፊሉ ይሄን ይመስላል ያው ግራ ላይ ያጋባ ይችላል መጀመሪያ ላይ የሚጀምሩ ሰዎች ኦኬ ለምሳሌ እኔ ይሄን ፎቶ ኤዲት አድርጌ ላሳያችሁ ነኝ ኦኬ እንደምታዩት ፎቶ ይሄ ነው ያው እዚህ ጋር ያያችሁት ነው አሁን ሁሉንም እንትኖች ለማስተዋወቅ ሞክራለሁ የመጀመሪያው ሴሌክቲቭ ይላል ሴሌክቲቭ ላይ ሲገቡ ላይት አለ ከለር አለ it is optional ማለት እዚህ ጋር ሴሌክቲቭ የሚለው ያው ያን ያህል ብዙም ጠቀሜታ ሴሌክቲቭ ኤዲት ማለት ኤዲት የምታረጉትን ነገር መምረጥ ነው ማለት ሁለት ነገሮችን ኤዲት ማድረግ ከፈለጋችሁ ምናምን እንደማለት ነው ሌላኛው ደግሞ ሄላይን የሚባል ነገር አለ ያ እዚህ ጋር እንደምታዩት ሄሊንግ ብሩሽ የሚባል ነገር አለ እና ብሩሹ ምንድነው ጥቅሙ ካላችሁኝ ብሩሽ ለምሳሌ ፎቶ ላይ ያገለግላቸዋል ለምሳሌ ለመጻፍ ሊሆን ይችላል በተለይ ኖትፓድ ምናምን የምትጠቀሙ ሰዎች ኖትፓድ ያለው ስልካችሁ ይጠቅማችኋል ብዬ አስባለሁ ይሄኛው ማለት ነው ይሄ ፊቸር ኦኬ ሌላኛው ክሮፕ ነው ክሮፕ ደግሞ ፎቶን ዙም ለማድረግ እንደፈለግን አድርገን ክሮፕ ለማድረግ እዚህ ጋር ክሮፕ ላይም ብዙ ዲያሎግ ቦክሶች አሉ እነሱንም ለማየት እንሞክራለን ሌላኛው ኦሪጂናል የሚል አለ ሉክድ አለ ሳቹሬሽን የሚል አለ ሶሪ ስትሬይትን የሚል አለ ሮቴት አለ ሮቴት 1 እና ሮቴት ቢ ሌላኛው ደግሞ ምን አለ ፍሊፕ ኤች አለ ኦኬ ሁሉንም እየነካን ለማየት እንሞክራለን ኦሪጂናል የሚለው that's ለምሳሌ ሳይዙን ኦሬዲ እንዲያስቀምጥልን 16.9 ይሆንልን whatever you want እንደፈለግን አድርገን መምረጥ እንድንችል ይረዳናል ክሮፑም ማለት ነው ኦኬ እዚህ ጋር ሉክድ የሚል አለ እሱን ስትነካው አንሉክድ ይሆናል ማለት እዚህ ጋር እንደምታዩት መጀመሪያው ሉክድ አድርጌው እንዲ ማድረግ አልችልም ነበር እንደፈለግኩ አድርጌ ክሮፕ ማድረግ አልችልም ነበር ግን አሁን ሉክድ የሚለውን አንሉክድ ካረኩት በኋላ እንደምታዩት እንደፈለግኩ አድርጌ ዙም ማድረግ ይችላልው ማለት ነው ይሄኛው አንዱ የላይትሩም እንትን ነው እሺ ሌላኛው ምንድነው ሮቴት ነው ሮቴት የሚባለው ያው ሮቴት ራይት ኤንድ ሮቴት ሌፍት ነው እዚህ ጋር ያሉት ሮቴት የሚባለው ዳይሬክሽኑን ለመቀየር ነው ለምሳሌ እንደዚህ ማድረግ ኦኬ whatever you want እሺ ሌላኛው ምንድነው ሮቴት ቢ ነው ሮቴት ቢ ደግሞ በዚህ በኩል ወይም ደግሞ በራይት ሳይድ ያለውን ነገር ለመሸፈን ነው የሚያገለግለው ሌላኛው ፍሊፕ የሚል ነገር አለ እዚህ ጋር ፍሊፕ የሚባለው ደግሞ ፎቶን ለመቀየር ነው ማለት በግራ በኩል ያለን ፎቶ ወደ ቀኝ ያለን ፎቶ በግራ ስነካ እንደምታዩት ማለት ነው ይሄኛው ፍሊፕ ደግሞ ወደ ላይ ማድረግ ነው ማለት መገለባበጥ ነው ፎቶ እሺ ቀጥታውን ፎቶን ክሮፕ እናደርገዋለን ኦኬ እኔ አሁን ክሮፕ ለምሳሌ እንደዚህ አድርጌ ክሮፕ ማድረግ ፈለኩኝ ዳሴት ኦኬ ራይት እንለዋለን ከዛ በኋላ እንግዲህ እንደምታዩት እዚህ ጋር ሌሎች ፊቸሮች አሉት ፊቸር አለ እዚህ ጋር እንደምታዩት ማለት ነው በፈለግነው አዲስ የመጣ ፊቸር ሲሆን በፈለግነው ፊልተር እኛ ሳንሰራ በፈለግነው ፊልተር ማድረግ ከፈለግን ነው የምንጠቀመው it's optional it's አሪፍ ነው በጣም አሪፍ ፊቸር ነው ኦኬ ሌላኛው አውቶ የሚባለው አውቶ ደግሞ አውቶማቲካሊ ፎቶአችንን
ያሳምርልናል ማለት ነው። ኦኬ አውቶ የሚለውን ኦሬዲ ነንካው ችግር የለውም እሱ ላይት ላይ ማስተካከል የምንችለው ነገር ስለሆነ አሁን እንግዲህ ወደ ወሳኞቹ ቦታዎች እየመጣን ነው ማለት ኢፌክቲቭ የሚባሉት የላይትሩም ፊቸሮች ናቸው እነዚህ ኤክስፖዠር የሚል ፊቸር አለ እዚህ ጋር ኤክስፖዠርን እንደምታዩት ላይት ነው የሚጨምረው ላይቱን ይጨምራል ያሳንሰዋል ፎር ኤግዛምፕል እኔ ላይቱን እንደዚህ ያናረገዋለን ኦኬ ላይቱ እንደዚህ እናርገውና ኮንትራስት የሚባል አለ ኮንትራስት የሚባለው ፊቸር ደግሞ ኦሬዲ ከለሩ ነው የሚቀይረው ኮንትራስት የሚባለው ኦኬ እንደዚህ ማለት ነው something like that ኦኬ ሃይላይትስ የሚባል ደግሞ ፊቸር አለ እንደዛ ሃይላይትም ያው ላይት ነው የሚጨምረው ግን የሚጨምርበት ላይት ይለያያል ማለት ሁሉንም ላይት አይጨምርም እንደ ኤክስፖዠር አይደለም ሻዶ የሚባለው ያው ሻዶ ነው የሚጨምረለት ዋይትስ የሚባለው ዋይትነሱን ይጨምርለታል እዚህ ጋር ደግሞ ብላክነሱን ይጨምርለታል ማለት ነው ብላክ የሚባለው ነገር is very simple እሺ ወደሚቀጥለው ስንሄድ ከለር ነው ወደ ከለር ስንመጣ ደግሞ እንደምታዩት ከለር ላይ ስንሄድ ዋይት ባላንስ ፔምፕ አለ ቲንት አለ ቫይብራንስ አለ እና ደግሞ ሳቹሬሽን አለ እና እነዚህን አራቱን ለማየት እንሞክራለን መጀመሪያ እስኪ ከቴምፕ እንጀምር ቴምፕ የሚባለው እንደምታዩት ከለሩን ወደዚህ አይነት ነገሮች ይቀይርልናል ኦኬ እንደምታዩት እንደምትፈልጉት አድርጋችሁ ከለሩን ትመርጣላችሁ ማለት ነው እዚህ ላይ ያው እኔ አሁን እየመረጥኩኝ ነው እንደምታዩት ለምሳሌ እሺ እኔ አሁን እንደዚህ መረጥኩኝ ከለሩን እናንተ በመፈልጉት ማድረግ ትችላላችሁ ቴምፕ የሚባለው ያው ከለሩን ነው ሶስቱም እዚህ ጋር ያሉት አራቱም ከለሩን ነው የሚቀያየሩልን ግን የሚቀያየሩበት መንገድ ነው የሚለያየው ማለት ይሄኛው ወደ ቢጫ የሎ ነገር ይጠጋል ይሄኛው ወደ ግሪን እና ወደ ፐርፕል ነገር ይጠጋል ኦኬ ለምሳሌ እኔ አሁን እንደዚህ ነው የፈለኩት እንደዚህ እናደርገዋለን ቫይብራንስ የሚባለው እናንተ ግን በፈለጋችሁ ማድረግ ይችላል ቫይብራንስ ደግሞ የሚባለው ከለር ነው ግን የሚለየው ምንድነው ብላክ ማድረግና ማድመቅ ወይ ደግሞ ፎቶን ወደ ብላክ መቀየር ማለት ነው ለምሳሌ እንደዚህ ሳረጋው ኦሬዲ የሚያምረው ነው እየወጣልን ነው ማለት ነው እንደምታዩት ፈርስት እንደዚህ ያረገ ኖርማሉ እንደዚህ ነው ኦሬዲ ኖርማሉ ነው ነገር ግን እሱ ወደ አረንጓዴ ቀየረልን የሚያምር አድርጎ ፊልተሩን አመጣልን ማለት ነው እሺ ሌላኛው ሳቹሬሽን ነው ኦኬ ሳቹሬሽን የሚባለው እንደ ቫይብራንስ ሲሆን የሚለያይበት ምንም መንገድ የለውም ባይዘው ግን ሳቹሬሽን የሚባለው የበለጠ ከቫይብራንስ የበለጠ የማድመቅ ብቃት አለው እንደምታዩት እዩት ቅድም እንዳሳየዋችሁ ከቫይብራንስ የበለጠ የፎቶን የማቅላት ብቃት አለው ማለት ነው ኦኬ እንግዲህ ላይት ከለር ውስጥ እነዚህ ያሉ ሌላኛው ከለር ላይ ማየት ያለብን ነገር ምንድነው ሳይን በያሰብኳቸው ሚክስ የሚባሉት ናቸው ሚክስ ላይ ከለሩን እንደፈለጋችሁ እንድትቀያየሩ ይረዳችኋል ማለት ነው ይሄው እንደምታዩት እዚህ ጋር አሁን ለምሳሌ ሬድ ላይ ነኝ ያለሁት እኔ ሬድ ላይ ሁ የሚባል ነገር አለ ሁ የሚባለው ነገር ስንጨምረው እንደምታዩት እዛ ጋር ያሉ ቀያይ ነገሮችን ፎከስ አድርጉባቸው እንዴት ይቀያየራሉ ቀያዮቹ ነገሮች እንደምታዩቸው ከላይ ያሉት አሁን ቀያይ ነገሮች እንደምታዩት አሁን የልጁ ልብሳውን ወደ ነጭ ተቀየረ ከዛ ወደ ሲያረገው ደግሞ ወደ ቀይ ይቀየራል ማለት ነው ሶ እንደዚህ ያደረግን ከለሩን ወደ ቀይ መቀየር እንችላለን ወደዚህኛው ስንገባ ወይም ወደ ኦሬንጁ ስንሄድ ደግሞ እንደምታዩት ኦሬንጁ እንደዚህ ነው ኦሬዲ እያያችሁት ነው ኦሬንጁ ውበት ይሰጠዋል ኦሬንጁ ራሱ የበለጠ ውበት ይሰጠዋል እንደምታዩት ያው በፊት እንደዚህ ነው ቢፎር እንደዚህ ነው አፍተር እንደዚህ ነው ማለት ነው ኦኬ ዲስ ሌላኛው ሳቹሬሽኑ እንደምታዩት አስተካክለናል ሉሚናንስ ደግሞ የሚባል ነገር አለ ሉሚናንሱንም እንደምታዩት ለማስተካከል እየሞከርን እንገኛለን እሺ እሱም አሪፍ ነው አሁን ወደ ሌላኛው ስንገባ ሌላ ጋር ስንሄድ ምን አለ መሰላችሁ እዚህ ጋር እንደምታዩት የሎ አለ የሎንም እናየው ኦኬ የሎን ስናየው እንደምታዩት ከለሩን እንደፈለግ ነው ይቀይርልናል ላይክ ዲስ ኦኬ እናየው ለምሳሌ ስለፈለኩት እንደዚህ እንዲሆነ ሊፈለኩኝ ሳቹሬሽኑንም ሉሚናንሱንም እንደዚህ ቀያየርኳቸውና ቢጫውን አደመኩትኝ እሺ ሬድ ላይ እንትን ግሪን ላይ ደግሞ ስንገባ የዛፉን መልክ ይቀያየርልናል ኦሬዲ ዛፉ ግሪን አይደለ ኦኬ እሱ ነው እንደምታዩት መልኩን ቀየረው እንደዛረገው ደግሞ ልዩን ጨምረልን ማለት ነው ኢትስ ቬሪ አድቫንቴጅ ኦኬ እንደዚህ ያደረግን ደግሞ ከለሩን የዚህኛውን ቀያየር ነው ማለት ነው እሺ ሉሚናንስ ደግሞ ብላክ ማድረግና የበለጠ ማንጻት ማቅላት ይባላል ኦሬዲ እንደዚህ ይሻላል ወይስ እንደዚህ
የሚለው ነገር ለማየት ይረዳናል ማለት ነው። ኦኬ እንደምታዩት እዚህ ጋር ማለት ነው as you can see here can see እዚህ ጋር እንደምታዩት አድርገን ፊልተሩን ማስተካከል እንችላለን ማለት ነው። እነዚህ ከለሮች እዚህ ጋር እንደዚህ አይነት ከለሮች ካያችሁ እነዚህን ከለሮች ማስተካከል የምትፈልጉ ከሆነ ነው እነዚህ ከለሮች የሚጠቅሙት። ኦኬ ዳን እንበል ኦሬዲ ጨርሰናል እኛ። እሺ ሌላኛው ኢፌክትስ ላይ ስንገባ ቴክስቸር የሚባል ነገር አለ። ኦኬ ቴክስቸር የሚለውን ለምሳሌ እንደምታዩት እንደዚህ ስናደርገው ብሉር ያደርገዋል። ኦኬ ቴክስቸሩን ደግሞ ስናበዛው ሃይ ስናደርገው ደግሞ ኦሬዲ ላይክ አርት ያስመስለዋል። ኦኬ that I like it so I would choose this and clarity የሚባል ነገር አለ። ክላሪቲ ደግሞ ኦሬዲ በጣም አርት ለማድረግ ነው በጣም የሚያገለግለው ፎቶን የሌላ አርት ለማድረግ ኦሬዲ ሪል እንዲያስመስለው ለማድረግ ነው የሚያገለግለው። እዚህ ጋር ሌላ መታየት ደግሞ ዲሄዝ የሚባል ነገር አለ። ዲሄዝ የሚባለው ደግሞ በብላክ አርት እና ደግሞ በዋይት አርት ለማድረግ ነው። እንደምታዩት እዚህ ጋር ዋይት ስታበዛው እንደዚህ ነው፣ ብላክ ስታበዛው ደግሞ እንደዚህ ነው ማለት ነው። here you can see ኦኬ እንደዚህ ነው እንደዚህ ያደረግነው። አሁን ቪግኔት ደግሞ የሚባለው ቦርደር ነው፣ ግን የሚገርመው ቦርደር ነው። በጣም ያማምራሉ ቦርደሮቹ እነዚህ እንዲህ ምናምን እንደፈለጋችሁ አድርጋችሁ ማንቀሳቀስ ትችላላችሁ። ከዚህ በኋላ ያሉት እነ ሚድ ፖይንት እነ ፊዘር እነ ራውንድነስ ጌይን ኤንድ አዘርስ ምንድናቸው? ኦፕሽናል ናቸው ማለት ከቪግኔት ጋር የሚመጡ ነገሮች ናቸው። ኦኬ ለምሳሌ አሁን እንደዚህ በቃ ፎቶአችንን እኛ እንደዚህ ሆኖልናል። ኦሬዲ ምን እንፈልጋለን? ይሁት አሁን ላሳያችሁ የምፈልገው ነገር የበፊቱን ፎቶ ላሳያችሁ። የበፊቱ ፎቶ እንግዲህ ይሄ ነው። እንግዲህ አፍተር አዶቤ ቢፎር በቃ አዶቤ ላይ ከመግባቱ በፊት አዶቤ ላይትሩም ላይ ከመግባቱ በፊት ፎቶ ይሄ ነው። ነገር ግን ኤዲት ተደርጎ ምን አይነት እንደወጣ ላሳያችሁ። እዩት። አሁን ልዩነቱን እንግዲህ ራሳችሁ መገምገም ትችላላችሁ ምን አይነት ምርጥ ኤዲተር እንደሆነ ማለት ነው። በጣም ቤስት ኤዲተር መሆን ትችላላችሁ። በተለይ ፎቶግራፍ ላይ በጣም አሪፍ የሆነ ኢንተረስት ላላችሁ ሰዎች ይሄ በጣም የሚጠቅም አፕ ነው ላይትሩም። እኔ በበኩሌ በጣም የምወደው አፕ ነው። እንግዲህ ሌሎቹን ስናያቸው ዲቴል ላይ ስንገባ ኦሬዲ እዚህ ጋር ያሉት ነገሮች ብዙም ልዩነት የላቸውም ማለት ብዙም ኢፌክት አይፈጥሩም። ሌላኛው ኦፕቲክስ የሚባል ነገር አለ፣ ሪሙቭ ክሮማቲክ አብሶርቤሽን ኤንድ እነዚህ ብዙም ለውጥ አይፈጥሩም። ያን ያህል ሞር ኢፌክቲቭ አይደሉም። እነዚህ ደግሞ ፎቶአችሁን ክሮፕ ለማስተካከል ነው፣ ላይክ የታጠፈ ለማስመሰል ላይክ እንደዚህ ማለት ነው። ኦኬ ከፈለጋችሁ ደግሞ ቨርቲካል ምን የሚባል ነገር አለ፣ ዲስቶርሽን የሚባል ነገር አለ፣ ቨርቲካል ሆሪዞንታል ሮቴት አስፔክት ኤንድ ስኬል ኤክስ ኦፍሴት ዋይ ኦፍሴት የሚባሉ ነገሮች አሉ። ለምሳሌ ቨርቲካል የሚለውን ስታደርጉት በቨርቲካሊ ፎቶን ያሰፋላችኋል። አሁን አልፈለጉትም። ኦኬ በቨርቲካሉ ፎቶን ያሰፋላችኋል ማለት ነው። ካልፈለጋችሁ መተው ትችላላችሁ። ያን ያለ ኢምፖርታንት አይደሉም። በርግጥ ያ እንደናንተ ኢንተረስት ይወሰናል። ሆሪዞንታል የሚባለውም እንደቀድሙ ነው። እንደምታዩት ፎቶን ሆሪዞንታል ያዞረዋል። ያው እንደምታዩት ነው። እዚህ ጋር ሮቴት ላይም ያው እንደምታዩት ቅድም እንዳሳየዋችሁ ነው። ሮቴቱ ደግሞ አስፔክት ደግሞ ፎቶን ይለጥጠዋል ወደ ላይ ማለት ነው። እንደምታዩት ነው። እዚህ ጋር ስኬል የሚባለው ደግሞ ዙም ለማድረግ ነው ፎቶ። ያው እንደምታዩት እዚህ ጋር ማለት ነው። ያ ላይክ ዲስ። ከዛ እኔ አሁን አስፔክትን ስላልፈለኩት ብዙ ኦፍ እናደርገዋለን። ያን ያለ ኢምፖርታንት አይደሉም። ሌላ ምንድነው ኤክስ ኦፍሴት የሚባለው ነገር ነው። ኤክስ ኦፍሴት ደግሞ የሚባለው ወደዚህ ኦር ወደዚህ ማለት በኤክስ ሳይድ ራይት ሳይድ ኦር ሌፍት ሳይድ ፎቶን ማንቀሳቀስ ነው። እንደምታዩት ነው ያያረኩት እንዳለሁት ማለት ነው። ኦኬ እሱም ብዙ አያስፈልገንም፣ እንዲሁ ለእናንተ ለማሳየት ያክል ግን እንደዚህ ይመስላል። ዋይ ደግሞ ወደ ላይ ነው። ዋይ ኦፍሴት እንደሚባለው ዋይ አክሲስ ኤንድ ኤክስ አክሲስ ናቸው ሁለቱም። እንደ ላይክ ዛት ናቸው ሁለቱም ማለት ነው። እና ደግሞ ሌላኛው ላይ ስንገባ ደግሞ ፕሮፋይልስ ነው። ፕሮፋይልስ ላይ ደግሞ እንደምታዩት ኢፌክቶች አሉት ራሱ ማለት ነው።
ያ እዚህ ጋር ያሉት ኢፌክቶች እንደው ከዚህ የበለጠ ለማድረግ ከፈለጋችሁ ኢፌክቶቹን አሁን ለምሳሌ ይሄን አያችሁታል ይሄንንና ይሄ አሁን ብዙ ትንሽ ይለያያሉና ይሄን ከፈለጋችሁ የማድረግ ትችላላችሁ ይሄን ከፈለጋችሁ የማድረግ whatever you want በጣም ደስ ይላሉ ኢፌክቶቹ በእውነቱ እኔ በጣም ነው የወደድኳቸው በኩሌ እንደዚህ ይመሳሰሉ ፎቶዎች ማድረግ መብታችሁ ነው በጣም ነው የሚያማምሩት ይቀጥል ብሉ ላይት የሚባለው ነገር ፊቸር ይጠቀማል እሱ ያሳምረዋል ፎቶውን እንደምታዩት ነው እዚህ ጋር ከፈለጋችሁ መጨመር መቀነስ ትችላላችሁ for example ያው እንደዚህ ከፈለኩኝ ያው እንደምታዩት እንደዚህ ማድረግ ይችላልው ማለት ነው ኦኬ ራይት ብለን እንውጣና እዚህ ጋር እንደምታዩት ፎቶአችን አሁን ይሄን መስሏል ሌላ እንግዲህ የቀረን ፊቸር ምንድነው ቨርዥንስ የሚባለው ነገር ነው ቨርዥንስ is not important for you for ለቢግነሮች ብዙም ማለት አዲስ ልጀምር ላላችሁ ሰዎች ብዙም አለ አይደል ያን ያህል ብዙም የሚጠቅም ነገር የለውም ብዙ እኔ ያላየሁበትም እኔ በበኩሌ ያው እሺ ሌላኛው ደግሞ ምንድነው እዚህ ጋር ያለው ነገር ነው ሪቨርስ ማድረግ ነው adjustment all to import to open whatever you want የፈለጋችሁትን ፊቸር መጠቀም ትችላላችሁ እዚህ ጋር እንግዲህ ዛሬ ለላይትሩም ያዘጋጀሁት ቪዲዮዎች ይሄን ይመስላል ሰዎች ጥሩ ቆይታ እንደነበረን ተስፋ አደርጋለሁ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ እንድትደግፉንና ለሌሎች ቪዲዮዎችም እንድታበረታቱን ስንል ባክቡቱን ጠይቃለን አመሰግናለሁ